ሄሎ የዩቲዩብ ቤት ሰላማችሁ ይብዛ። ከዚህ በፊት ስለ ሲቪል ስሪዲ እንዴት አድርገን ሮድ ዲዛይን ማድረግ እንደምንችል የተወሰኑ ቪዲዮዎችን አታች አድርገን ነበረ። አጠቃላይ ከፖይንት ወደ ሶፍትዌሩ ማስገባት እስከ ማቴሪያል ኮምፒውተር ድረስ ያሉትን ቪዲዮዎችን በፓርት በፓርት እየከፋፈለ እናያለን ማለት ነው። በመጀመሪያ ደረጃ ለቻናላችን አዲስ ከሆናችሁ ሰብስክራይብ አድርጉ። በየዕለቱ የምንለቃቸው ቪዲዮዎች እንዲደርሰው የኖቲፊኬሽን ምልክቷን ኦን ያድርጉ። አሁን ወደ ጉዳይ ያለን ማለት ነው። በመጀመሪያ ደረጃ ሲቪል ስሪዲ የምንለው ሶፍትዌር አድቫንስ የሆነ የሶፍትዌር አይነት ነው። ብዙ አይነት ስራዎችን ይሰራል። ከዚህ ውስጥ ማንኛውም ሰው የሚጠቀምበት አውቶካድን በውስጡ ይዟል ማለት ነው። ይህን አውቶካድ በውስጡ ይዞም ግን ብዙም ሰዓት የምንጠቀምበት ለሩድ ዲዛይን ነው ማለት ነው። ሁለቱንም ነው። አውቶካድ ኖርማል ይሰራል። የራሱን ሲቪል ስሪዲ የራሱን በሴቲንግም አለው ማለት ነው። እንደምታዩት እዚህ ከታች ስሪዲ ሞዴሊንግ የሚል አለው። እዚህ ጋር ሴቲንግ በመግባት አውቶካድ አድርገን መጠቀም እንችላለን ማለት ነው። እንዳጠቃላይ ግን ይህ ሲቪል ስሪዲ የምንለው አውቶ ዲስክ ምንድን ነገሮችን ይሰራል የሚለውን በማየት እንጀምራለን ማለት ነው። ይህ ሶፍትዌር የአውቶ ዲስክ ምርት ሲሆን ብዙ ነገሮችን መስራት እንዲችል ተደርጎ ዲቨሎፕ የተደረገ ሶፍትዌር ነው። ለምሳሌ ሮድን ዲዛይን ማድረግ እንችላለን፣ ጂኦሜትሪክ ዲዛይን ማድረግ እንችላለን ማለት ነው። ያሁን ይሄ የሮድ ዲዛይን ሶፍትዌሮች በቤንትሊም ሆነ በአውቶዲስክ የሚሰሩት ጂኦሜትሪካሊ ሌየሮችን ከቴንዲ ፊል ነው እንጂ ኖርማል ለምሳሌ የቤዝ ኮርስን ከቴንድ ፊል ኳልኩሌት አድርገን ማስቀመጥ እንችላለን። ሰርፌሲንግም ልክ እንደዚያው፣ ግን እነዚህን ነገሮች ኖርማል ዲዛይን አደርግልን ማለት ነው። ቤንትሊ ያው ብዙ አይነት ሶፍትዌሮችን ዲቨሎፕ አድርጓል ለሮድ። ለምሳሌ ኢን ሮድ አለ፣ ፓወር ኢን ሮድ አለ፣ እንዲ የሚሉ አሉ ማለት ነው። ያው ኤግል ፖይንትን ጨምሮ ይህ ሲቪል ስሪዲ የምንለው ከሮድ ዲዛይን በተጨማሪ ወይም ዲዛይን ማድረግ ይችላል ማለት ነው። እንዲሁም ደግሞ ከሌሎች ሶፍትዌሮች ጋር ተጣምሮ ብሪጅ ዲዛይን ማድረግ ይችላል። ከዚህም ውጭ ካልቨርት፣ ቻናል እንዲህ አይነት የውሃ ዘርፎችንም ዲዛይን ማድረግ ይችላል ማለት ነው። እንዲሁም ደግሞ ይህን ሶፍትዌር ለመጠቀም ሳይት ዲቨሎፕ ማድረግ እንችላለን ማለት ነው። እነዚህ ሁሉ ጥቅሞች ያሉት ሶፍትዌር ነው ማለት ነው። ከዚህ በተጨማሪ ይህ ሶፍትዌር ከሌሎች ሶፍትዌሮች ጋር በመጣመር ብዙ ነገሮችን መስራት እንችላለን። ለምሳሌ ከአርክ ጂአይኤስ ጋር በሚገባ ተጣምሮ ስራዎችን መስራት ይችላል። ከጉግል እርዝ ጋር ተጣምሮ ስራዎችን መስራት ይችላል። እንዲሁም ከሌሎች የሶፍትዌር አይነቶች ጋር ተጣምሮ መስችል ሶፍትዌር ነው ማለት ነው ሲቪል ስሪዲ። ስለ ሲቪል ስሪዲ ይሄን ያክል ካወራን ሲቪል ስሪዲ ውስጥ እንዴት አድርገን ነው የሰርቬይ ዳታ ሊሆን ይችላል፣ እንዲሁም ደግሞ ሌሎች ዳታዎች ኢምፖርት ማድረግ የሚቻለው የሚለውን እናያለን ማለት ነው። ይህን ፖይንቶችን ኢንሰርት የምናደርግበት ሶስት አይነት ሜቶዶች አሉ፣ ወይም ደግሞ ከዚያም በላይ ሊሆኑ ይችላሉ፣ ግን በዋናነት አሁን የምናየው ሶስት ሜቶዶችን ይሆናል ማለት ነው። ሶስት ሜቶዶችን ይሆናል ማለት ነው። እዚህ ከላይ እንደምታዩት ሆም አለ፣ ኢንሰርት አለ፣ አኑቴት አለ። በኢንሰርት ታብ ውስጥ ስንገባ እዚህ ኢምፖርት ከሚለው በላይ በሪብን ማለት ነው ኢምፖርት ሰርቬይ ዳታ የሚላለ እነዚህ ሰርቬይ ዳታዎችን ኢምፖርት ማድረግ እንችላለን ማለት ነው። በቀላሉ ሰርቬይ ዳታዎችን እዚህ ጋር ኢምፖርት ማድረግ እንችላለን ማለት ነው። አንድ ይሄን እናያለን፣ እንዴት አድርገን ሰርቬይ ዳታዎችን ኢምፖርት ማድረግ እንደምንችል እናያለን። ሌላው እና ሁለተኛው ደግሞ ሰርፌስ ከፈጠርን በኋላ ዳታዎችን እንዴት ኢምፖርት ማድረግ እንችላለን ሁለተኛው ሜትድ ነው። ሶስተኛ ሜትድ ደግሞ ዳታዎችን ካስገባን በኋላ እንዴት አድርገን ሰርፌስ መፍጠር እንችላለን። እነዚህ ሶስት ነገሮች ዛሬ እናያለን ማለት ነው። በነገራችን ላይ ሶፍትዌር እንደሌሎች ሶፍትዌሮች
ዳታን ለምሳሌ ኤግል ፖይንትን ብንወስድ ሮ ዲዛይን ስናደርግ ሰርፌስ ቶችን እናስገብተን ሰርፌስ መፍጠር እንችላለን። ለየት የሚያደርገው ከሌሎች ሶፍትዌሮች በዚህ ይሆናል ማለት ነው። ስለዚህ አሁን እንዴት አድርገን ኢምፖርት ሰርቬይ ዳታ ማድረግ እንችላለን የሚለውን እናያለን ማለት ነው። ስለዚህ ይህን ኢምፖርት ሰርቬይ ዳታ የሚለውን ክሊክ እናደርጋለን ማለት ነው። ክሊክ ስናደርግ ይቺ ፍሎት የምታደርግ ዊንዶ ትከፈተናለች። ይቺ ዊንዶው ዳታቤዝ መፍጠሪያ ነች። ዳታቤዝ መፍጠሪያ ነች። እዚህ ጋር ብታዩት ስፔሲፋይ ዳታቤዝ ትላለች። በፊት የፈጠርኳት ዳታቤዝ አለች። እናንተ እዚህ ጋር ሌላ ክሬት ማድረግ ትችላላችሁ። ለምሳሌ እኔ ኤስዩአር ያልኩት ኦኬ ያልኩት ማለት ነው። ዳታቤዝ ይፈጥርልኛል። የማስገባው ፖይንት እዚህ ዳታቤዝ ውስጥ ነው የሚቀመጠው ማለት ነው። ሁለተኛ ቢለ ስፔሲፋይ ዳታ ሶርስ ይችላል ማለት ነው። ስለዚህ እሷ ሰሌክት አደረጋት እና ኔክስት ለዋሉ ማለት ነው። ሰሌክት ኔክስት ስለው ፋይል ኔም እንዲሁም ደግሞ ስታተስ ከእንደምታዩት ስፔሲፋይ ዘ ዳታ ሶርስ ታይፕ ኢን ሰሌክት ዘ ዳታ ይላል ማለት ነው። ብዙ አይነት ዳታዎች አሉ። ለምሳሌ ፊልድ ቡክ ፋይል አለ፣ ሜል ፋይል አለ፣ ፖይንት ፋይል አለ፣ ፖይንት ፍሮም ድሮይንግ አለ። ይሄ ያው እንደኛ ፍላጎት ነው ማለት ነው። ያው ብፈልግን ፖይንት ፋይልኖችን ማስገባ ፖይንት ፋይል መረጥኩለት እና እዚህ ከጎን ላይ የዳታ ኢንሰርሽን የፕላስ ምልክት አለች። እሷን ክሊክ እናደርጋለን ማለት ነው። ከዚያ ዳታ ወዳለበት ቦታ ይወስደናል ማለት ነው። ለምሳሌ እዚህ ጋር የተዘጋጁ ሳምፕሎች አሉ። የሲቪል ስሪዲ ፎርማት የሚቀበላቸው የኤክሴል ፋይሎች ማለት ነው። ይህ ፋይል ያው በሌሎች ሶፍትዌሮችም እንደምንጠቀመው ሲኤስቪ ፎርማት መሆን መቻል አለበት ማለት ነው። ሴቭ ስናደርግ በዚያ መልኩ ሴቭ ማድረግ መቻል አለብን ማለት ነው። ስለዚህ እኔ ይቺን ዳታ መረጥኩና ኦፕን አልኩት ማለት ነው። ኦፕን ስለው ዳታያን በሚገባ እዚህ ጋር መጥቶ ቁጭ ያደርግልኛል ማለት ነው። ከዚያ ስፔሲፋይ ፖይንት ፎርማት ፋይል ፎርማት ይላል ማለት ነው። ይህን እንመርጥለታለን። ዳታችን ምን አይነት ፖይንት ሮዚንግ፣ ኢስቲንግ፣ ኤሊቬሽን እና ዲስክሪፕሽን አለው ማለት ነው። እና ኔክስት እለዋለሁ ማለት ነው። ኔክስት ስለው ኢምፖርት ኦፕሽን ይላል። ቀጥታ ኔክስት ዲፎልቱን ይዞ ሄድ፣ ኔክስት እንለዋለን ማለት ነው። ኔክስት እንለው፣ ይህም ዲፎልቱን ይዞ ሄድ። ያው ሴቲንግን ማስተካከል ትችላላችሁ እያንዳንዱ ነገር በማንበብ። እኔ ግን ዲፎልቱን እንዲወስድልኝ አልኩና ፊኒሽ አልኩት ማለት ነው። ፊኒሽ ስለው እዚህ ጋር እንደምታዩት ፕሮሰስ አድርጎ ጨርሷል ማለት ነው። ዳታችንን ኢምፖርት አድርጎልናል። ኢምፖርት መደረጉን ቸክ ማድረጊያ መንገድ እዚህ ጋር እንደምታዩት ሰርቬይ ፖይንትስ ምትላለች። ከሱ ፊት ለፊት የፖይንት ምልክት አስቀምጦልናል ማለት ነው። ይሄ የፖይንት ምልክት አስገባልን ማለት የፖይንት ምልክት አስገባልን አስቀምጠልን ማለት ዳታው እዚህ ውስጥ አስገብቶታል ማለት ነው። እዚህ ጋር እንደ ሌሎች የኢንሰርሽን ሜቶዶች ዙም ኤክስቴንት ብለን ጽፈን ኢንተር ብንል ማለት ዳታውን ድሮይንጉ ፊት ለፊታችን ላይ እንዲያመጣልን ስንፈልግ ዙም ኤክስቴንት ስንለው አያመጣልንም ዳታውን። ይህ ዳታ የተቀመጠው ኤስ ዩ አር የሚል ዳታ ቤዝ ውስጥ ነው የተቀመጠው። ስለዚህ ለስራ ለማውጣት ወደ ድሮይንግ አምጣልኝ ማለት መቻል አለብን ማለት ነው። ወደ ድሮይንግ አምጣልኝ ማለት መቻል አለብኝ ማለት ነው። እንደምታዩት እዚህ ከላይ ኢምፖርት ኢቨንትስ የሚል አለ። እሱ ላይ ራይት ክሊክ ስናደርግ ብዙ አማራጮች አሉ። ለምሳሌ እንደምታዩት እዚህ ጋር ኢንሰርት ኢንቱ ድሮይንግ ይላል። ይህን ክሊክ ስናደርግ ወደ ድሮይንጋችን ፊት ለፊት ያመጣልናል ማለት ነው። ይህን በተለያዩ ቦታዎች ለምሳሌ ዚ ሰርቫይ ፖይንት ግሩፕስ የሚለው ላይም ክሊክ ብናደርግ ኢንሰርት ኢንቱ ግሩፕ ድሮይንግ ይላል ማለት ነው። ስለዚህ በአንዱ ላይ አድርገን ኢንሰርት ኢንቱ ድሮይንግ እንለዋለን ማለት ነው። ከዚያ ፕሮሰስ ያደርጋል። ጨረሰ ማለት ነው። በሚገባ ፖይንታችንን ልክ እንደምታዩት ኢንሰርት ያደርግልናል ማለት ነው። ስለዚህ በዚሁ መልኩ ፖይንታችን ኢንሰርት ማድረግ እንችላለን ማለት ነው። ኢንሰርት ማድረግ እንችላለን ማለት ነው። ይህን አንዱ እንበልና ሌላና ሁለተኛውን ፖይንት ኢንሰርሽን ሜትድ እናያለን ማለት ነው። ይህን አንዱ አንዱ እንላለን ማለት ነው። ይህን አንዱ ካለ በኋላ እዚህ እንደምታዩት ይቺ ቦታ ቱል ስፔስ ትባላለች ማለት ነው።
እንደምታዩት እዚህ ጋር ትሩ ስፔስ ላይ እቺን ስናጠፋት ይሄም አብሮ ይጠፋል። እቺን ስናበራት እቺም ትበራለች ማለት ነው። እቺ ትሩ ስፔስ አራት ነገሮችን ይዛለች፣ ሰርቬይ፣ ትሩ ቦክስ፣ ሴቲንግ እና ፕሮስፔክተር የምትባል ነገር ማለት። አሁን እኛ ሁለተኛው ሜትር ለማለት ፕሮስፔክተር እንመለሳለን ማለት ነው። በመጀመሪያ ሰርፌስ በመፍጠር እንዴት አድርገን ዳታን ኢንሰርት ማድረግ እንችላለን የሚለውን እናያለን ማለት ነው። እንደምታዩት እዚህ ጋር ሰርፌስ የሚለው ምንም አይነት የመደመር ምልክት የለም፣ ምንም አይነት ሰርፌስ አልተፈጠረም ማለት ነው። ስለዚህ ሰርፍለን እሱን ለመፍጠር እዚህ ጋር ራይት ክሊክ እናደርጋለን ማለት ነው። ክሬት ሰርፌስ ይላል ማለት ነው። ክሬት እናደርጋለን። ሰርፌስ ክሬት ስናደርግ ያው ስጡኝ ይላል፣ ኔም ይላል፣ ስም ትሰጣላችሁ ማለት ነው። ስሙን ሰርፌስ ዋን አልኩት። ዲስክሪፕሽን ካለ ዲስክሪፕሽን ማስቀመጥ ትችላላችሁ። ሮዱ ከየት ወዴት እንደተሰራ ምናምን በራሳችሁ ማለት ነው የምትሰጡት። እንዲሁም ደግሞ ስታይሉ የተለያየ ስላለ እሱን እዚህ ጋር መቀየር ትችላላችሁ ማለት ነው። እዚህ ጋር መቀየርችሁ ማለት ነው የፈለጋችሁትን። እኔ ዲፎልቱን ወስዳለሁ ማለት ነው። እዚህ ጋር ታይፑ ትራያንጉሌሽን ሰርፌስ ነው ማለት ነው፣ ቴስ ማለት ነው። ሰርፌስ ሌየሩ ደስ ያላችሁን ሰርፌስ ሌየር እዚህ ጋር በመግባት መቀየር ትችላላችሁ ማለት ነው። መቀየር ትችላላችሁ ማለት ነው። እኔ ዲፎልት ሚፈልኝ እንዲሄድ አረኩና ኦኬ አልኩት ማለት ነው። ኦኬ ስለው ሰርፌስ ፈጠረልኝ ማለት ነው። እንደምታዩት እዚህ ሰርፌስ ላይ ቅድም ፊት ለፊቱ ምንም አይነት የመደመር ምልክት አልነበረም። አሁን ግን የመደመር ምልክት ወጣለች ማለት ነው። እሷን ክሊክ ስናደርጋት ሰርፌስ ዋን የሚል ሰርፌስ ተፈጥሯል ማለት ነው። አሁንም መለሰን እሷን ክሊክ እናደርግና እንደምታዩት እዚህ ጋር ሰርፌስ ዋን በሚለው ስር ዴፊኒሽን ምን አለ እሷን አሁንም እንነካታለን ማለት ነው። እንነካትና እዚህ ከታች እንደምታዩት ፖይንት ፋይልስ ምትላለች ማለት ነው። እሷን ፖይንት ፋይል ክሊክ እናደርግና ራይት ክሊክ አድርገን አድ እንላለን ማለት ነው። አድ ስንል የፖይንት ማስገቢያ ወንዶ ትመታልናለች። እዚህ ከቅድም እንዳስገባ ነው የፕላስ ምልክቷ እንነካለን። ከዚያ ዳታችንን እንመርጣለን ማለት ነው። ከዚያ ኦፕን እንላለን። ኦፕን ስንለው በሲኤስቪ ፎርማት ሴቭ ስለተጠቀጥታ ይመጣል ማለት ነው። ፋይል ፖይንት ፋይል ፎርማታችን ቅድም እንዳወራ ነው ፖይንት ናምበር አለው፣ ኖዚንግ አለ፣ ኢስቲንግ አለ፣ ዜድ ኤሌቬሽን አለ፣ ዲ ደግሞ ዲስክሪፕሽን አለ ማለት ይሄ ኮማ ዴሊሚትድ ማለት ነው። እሱን መረጥኩለት እና ኦኬ አልኩት ማለት ነው። ኦኬ ስለው ዳታችንን በፈጠር ነው ሰርፌስ ወስዶ ቁጭ ያደረግልናል ማለት ነው። ወስዶ ቁጭ ያደረግልናል ማለት ነው። እዚጋ እንደምታዩት ምን ፈጥሮልናል? ዳታችንን ኢምፖርት አድርጎልናል ማለት ነው። ዳታችንን ኢምፖርት አድርጎልናል ማለት ነው። ስለዚህ በዚህ መልኩ ዳታችንን ኢምፖርት ማድረግ እንችላለን ማለት ነው እንችላለን ማለት ነው። ዙም ኤክስቴንድ ኢንተር ስንለው ዳታችንን ልክ በዚህ መልኩ ያመጣልናል ማለት ነው። ሰርፌስ ፈጥሮ ባውንደሪ ሰርቶልን ኮንቱር ሰርቶልን ያመጣልናል ማለት ይህ ማለት በሰርፌስ አማካኝነት ስንሰራ ማለት ነው። ሌላው እና የመጨረሻው ፖይንቶችን እንዴት አድርገን ኢንሰርት ማድረግ እንችላለን የሚለውን የምናይበት ሰርፌስ ከመፈጠሩ በፊት ዳታችን እንዴት ኢምፖርት ማድረግ እንችላለን። ይሄ ሶስት ወይም አራት አይነት ሜትድ አለው ማለት ነው። እሱን እናያለን። ሶስተኛው ሜትድ የምናየው በተለያዩ ሜትሮች ይሆናል ማለት ነው። ከፈለግን ሆም ላይ በመግባት ሆም ላይ በመግባት ፖይንትስ ምትላለች እዚህ ከላይ ማለት ነው፣ ሪብን ላይ ማለት ነው። እሷን ስንነካት የፖይንት ክሬሽን ቱል ምትላለች የመጀመሪያው ማለት ነው። እሷን ክሊክ ስናደርግ የፖይንት ክሬሽን ዊንዶ ትከፈትልናለች ማለት ነው። እሷን እዚህ ጋር እንደምታዩት ኢምፖርት ፖይንትስ ምትላለች ማለት ነው። እሷን ክሊክ ስናደርግ ፖይንታችንም ኢምፖርት የምናደርግበትን ዊንዶው ይሰጠናል ማለት ነው። ተመሳሳይ ስለሆነ ነው። በዚህም መልኩ ኢምፖርት ማድረግ እንችላለን ማለት ነው። ሌላው እዚሁ ሳንወጣ ኢንሰርት ታብ ላይ በመግባት ፖይንት ፍሮም ፋይልስ ምትላለች ማለት ነው። እሷን ክሊክ ስናደርግ የኢምፖርት ማድረጊያ ዊንዶው ትከፈትልናለች ማለት ነው። ከዚህ በተጨማሪ እዚህ ፕሮስፔክተር ላይ ፖይንትስ እና ፖይንት ግሩፕስ ምትላለች ማለት ነው። ለምሳሌ ፖይንትስ የሚለው ላይ ራይት ክሊክ ስናደርግ ክሬት ምትላለች ማለት ነው። ክሬት ስንል በመጀመሪያ ያየነው ሆም ላይ ያለችዋን ፖይንትስ ምትሏ ትመጣልናለች ማለት ነው። ሌላው ደግሞ እዚህ ፖይንት ግሩፕ ውስጡ በመግባት ደግሞ ኒው ማለት እንችላለን ማለት ነው። ኒው ስንለው የፖይንት መፍጠሪያ ቦታ ይመጣልናል ማለት ነው። በዚህ መልኩ በሶስቱ ኢምፖርት ማድረግ እንችላለን ማለት ነው። አሁን እኛ ፖይንትስ በሚለው ራይት ክሊክ አድርጌ ክሬት አልኩት። ከዚያ ኢምፖርት ዳታ ልክ ተመሳሳይ ስለሆነ ነው ዳታችንን እንመርጣለን። ከዚያ እንደምታዩት ጋር ሲኤስቪ ነው ኦፕን አልኩት ማለት ነው። የዳታ ታይፓችን ፒኤንኢዲኤን ኮማ
delimited ነው ማለት ነው። ከዚህ ውጭ ከሆነ እዚህ ውስጥ በመግባት ሌሎችን አድ ማድረግ እንችላለን ማለት ነው። አድ ማድረግ እንችላለን ማለት ነው። እንደምታዩት ብዙ አይነት የፋይል ፎርማቶች አሉ ማለት ነው። ከሶስት መርተን ማድረግ እንችላለን ማለት ነው። ይህን ካደረግን በኋላ ፖይንት ግሩፕ መፍጠር ከፈለግን ይችን አብርተን እዚህ ጋር አድ አድርገን እዚህ ጋር ፖይንት የፖይንታችን ግሩፕ መስጠት እንችላለን። ቪጂ ፖይንት ግሩፕ እንደማለት ይወሰድና ይሄን እናስገባለትና ኦኬ እንለዋለን ማለት ነው። ጨርሰናል። ይችን እናጠፋትና ዙም ኤክስቴንት ብለን ሰርች እናደርጋለን ማለት ነው። ዜድ ኢንተር ስንል ዳታችንን በዚህ መልኩ ማግኘት እንችላለን ማለት ነው። ፖይንቶችን እንዴት አድርገን ኢንሰርት ማድረግ እንደሚችል ወደ ሲቪ3ዲ በሶስት መንገድ አይተናል ማለት ነው። በቀጣይ ክፍል ደግሞ ስለ ሆሪዞንታል አላይመንት እንዴት አድርገን መስራት እንደምንችል እናያለን ማለት ነው። ቪዲዮ እንደወደዳችሁት ባለሙሉ ተስፋ ነኝ። ለዛሬ የነበረን ቆይታ ይህን ይመስላል። በቀጣይ ክፍል እስከምንገናኝ በያላችሁበት ሰላማችሁ ይብዛ። ባይ ባይ።